Thank መበረቃት የሲዳማ የጌዲዮ የአማሮና ቡርጂ ልዩ ወረዳዎች አሁግረ ስብከት ያስገነባው ታቦር መንፈሳዊ ኮሌጅ ተመረቀዋል የአቋም መግለጫ 11ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ የአቋም መግለጫ በማውጣት ተጠናቋል ሰኔ 8 2014 ዓ.ም የተወደዳችሁና የተከበራችሁ የኖታያት ሚዲያ ቤት እንደምን ቆያችሁ ለዛሬ ያዘጋጀንላችሁን አንኳር መረጃዎቻችንን ይዘንላችሁ ቀርበናል አብራችሁ እንድትቆዩ በአክብሮት እንጋብዛለን አሁን በቀጥታ ወደ መረጃዎቻችን እናመራለን በቅድሚያም ስንከሳል ትንክሳር ዞረ ሰኔ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ ስምንት በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች የመ ቤታችን ማርያም የታወቀችው በውሃ ምንጭ ዘንድ ያለች የቤተ ቅዳሴ ነው እርሱም ክብሪ ጌታችን ኢየሱስ ክርስቶስ ከእርሷ ጋር ወደ ግብፅ አገር ተሰዶ ሲመለስ ያፈለቀው የተባረከ መታጠቢያ ነው ይህም እንዲህ ነው ለጻድቁ ዮሴፍ የእግዚአብሔር መልአክ በልም ተገልጾለት ህፃኑንና እናቱን ይዘ ወደ ግብጽ አገር ሄዳለው ዮሴፍም ነቅቶ ተነሳ ክብር ግባውና ህፃኑን ጌታችንና እናቱንና እህቷን ሰሎሜን ይዞ ወደ ግብጽ አገር ሄዱ በዚያም በውስጥ ባሉ በብዙ አገሮች እየዞሩ ሶስት አመት ከ ወር ኖሩ ሄሮድስም በኋላ የእግዚአብሔር መልአክ ለዮሴፍ ሁለተኛ ተገለጠለት ወደ እስራኤል ሀገር ህፃኑንና እናቱን ይዞ እንዲመለስ አዘዘው በሚመለሱም ጊዜ ወደ ማልቃ ደረሱ ከዚያም ወደ መጣሪያ ሀገር ደረሱ ይችም ክብር ግባውና ጌታችን ኢየሱስ ክርስቶስ ውሃ ያፈለቀባትና የመታጠቢያ ቦታ የሆነች ናት እርሷም እስከ ዛሬ አለች ሰዎችም ከሀገሩ ሁሉ ከየነገዱ ሁሉ መጥተው አምላክን ወደ ወለደችው ስጋ በድንጋሌ ነፍስ ወደ ጸናች ቅድስ ድንግል መቤታችን ማርያም ይለምናሉ ከተባረከው መዋ ምንጭ ታጥበው ሁሉ ይድናሉ በዘሬይቱ ቀን ከከበረች ቤተ ይባረካሉ እርሷ እመቤታችንን ለመረጣትና ለወደዳት በስጋም እናቱ ላደረጋት ለእርሷም ዘመድ ለሆነና ወደ እርሱ ላቀረበን ወራሾቹም ላደረገን ለእግዚአብሔር ምስጋና ይሁን ለዘላ አለሙ አሜን ሰኔ ስምንት ቀን የሚከበሩ አመታዊ የቅዱሳን በዓላት የእመ ቤታችን ድንግል ማርያም ቅዳሴ ቤት የቅዱስ ውሃ ወይም ጸበል መታሰቢያ ቅድስት ትምዳናታችን ቅዱስ አውሎጊየስ አባ አትካሮን ወርሃዊ በዓላት ቅዱስ ሙሴ ሊቀነቢያት ኪሩቤል አርባቱ እንስሳ አባ ብሾይ አቡነ ኪሮስ አባ ሳሙኤል ዘደብረ ቀልሞን ቅዱስ ማቴዎስ ሐዋርያ ከአስራ ሁለቱ ሐዋርያት ለእግዚአብሔር ምስጋና ስጡ ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው እግዚአብሔር በቅዱሳን ላይ ድንቅ ነው የእስራኤል አምላክ እርሱ ኃይልን ብርታትን ለህዝብ ይሰጣል እግዚአብሔርም ይመስገን መዝሙር 68 ቁጥር 34 ወስባት ለእግዚአብሔር ሲዳማ የጌዲዮ የአማሮና ቡርጂ ልዩ ወረዳዎች አህጉረ ስብከት ያስገነባው ታቦር መንፈሳዊ ኮሌጅ ተመርቀዋል ማዕዶት ገብሬ ዝርዝሩን አዘጋጅታለናለች የሲዳማ የጌዲዮ የአማሮና ቡርጂ ልዩ ወረዳዎች አህጉረ ስብከት ያሰራው ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ተመረቀ የሲዳማ የጌዲዮ የአማሮና ቡርጂ ልዩ ወረዳዎች አጉረ ስብከት ሊቀጳጳስ በሳል አመራር በሀገረ ስብከቱ ከፍተኛ ጥረት ቅዱስ ሲኖዶሱ በጥቅምቱ ምልአተ ጉባኤ የሐዋሳ ካህናት ማሰልጠኛን ወደ መንፈሳዊ ኮሌጅ እንዲያድግ በማስወሰን የመንፈሳዊ ኮሌጁ ግንባታ በሁለት ወራት ውስጥ ተጠናቆ ሰኔ አምስት ቀን 2014 ዓ.ም በልዩ ድምቀት ተመረቀ በብዙ አቡነ በርቶሎሜዎስ ዘመን ነን በ1972 ዓ ም የተመሰረተው የዋሳ የካህናት ማሰልጠኛ ከ40 አመታት በላይ አገልግሎት በመስጠት ከ ሺ በላይ ደቀ መዛሙርትን አፍርቶ በረከታቸው ይደርብንና በወቅቱ የሀገረ ስብከቱ ሊቀ ጳጳስ በነበሩት በብፁ አቡነ ገብርኤል የካህናት ማሰልጠኛው ወደ መንፈሳዊ ኮሌጅነት እንዲያድግ በቅዱስ ሲኖዶሱ ጥያቄውን አቅርበው በሂደት ላይ ያለ ብፁነታቸው ከዚህ ያለም ድካም በስጋ ካረፉ በኋላ ብፁ አቡነ ዮሴፍ ወቅቱ የቅዱስ ሲኖዶስ ዋና ጸሀፊ የነበሩት የህዋስ ካናት ማሰልጠኛ ወደ መንፈሳዊ ኮሌጅ እንዲያደግ በማስወሰን የመንፈሳዊ ኮሌጁ በብፁ አቡነ ጴጥሮስ የቅዱስ ሲኖዶሱ ዋና ጸሀፊ ና የሰሜን አሜሪካ ሀገረ ስብከት ሊቀጳጳስ ጳጳስ ብፁ አቡነ ዮሴፍ የሲዳማ ክልል የጌዲዮ ዞን የአማሮ ና ቡርጂ ልዩ ወረዳዎች አህጉረ ስብከት ሊቀጳጳስ ጳጳስ ብፁ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ና የዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም መንፈሳዊ ኮሌጅ የበላይ ጠባቂ ታዋቂ ብፁ አቡነ ናትናኤል የኮሎሮዶ ና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁ ዲዮስ ቆሮስ የደቡብ ትግራይ የማይጮ ሀገረ ስብከት ሊቀ ብጹ ሩፋኤል የጋምቤላ የቄለ ወለጋ ና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተክነት የመምሪያ ኃላፊዎች ክቡር መጋቤ ጥበባት ቀሲስ ሞላሌ መርጊያ የሲዳማ ሀገረ ስብከት ዋና ስራ አስኪያጅ ና የመምሪያዎች ኃላፊ የጌዲዮ ሀገረ ስብከት ዋና ስራ አስኪያጅ ና የመምሪያ ክፍል ኃላፊዎች የወረዳው ሊቀ ካህናት የገዳማትና የአድባራት አስተዳዳሪዎች የገዳማትና አድባራት አስተዳደር ሰራተኞች የገዳማትና አድባራት የሰባካ ጉባኤ ተወካዮች የማሰልጠኛ መምህራን ና ቦርድ አባላት በርካርታ ሊቃውንተ ቤተ ክርስቲያን የሰንበት ትምህርት ቤት ወጣቶች ጥሪ የተደረገላቸው መመናን የሲዳማ ብሄር የሀገር ሽማግሌዎች በተገኙበት ስያሜው ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሆኖ ሀያ አምስት ደቀ መዛሙርትን በመቀበል በሁለት ሺ አስራ ትምህርት ዘመን ትምህርት ለመጀመር ሶስት የመማሪያ ክፍሎች ቤተ መጻፍት የስብሰባ አዳራሽእና አራት የተማሪዎችን ዶር አካቶ በልዩ ድምቀት የተመረቀ ሲሆን በቀጣይ ለመንፈሳዊ ኮሌጁ ዘመናዊ የመማሪያ ክፍሎችን ለመስራት በብጽዋን ሊቃነ ጳጳሳት የመሰረተ ድንጋይ የተቀመጠ ሲሆን በመራ ግብሩ ላይ ቅኔ ወረብ በሊቃውንት ቀርቦ የሲዳማ ሀገር ሽማግሌዎች በባህሉ መሰረት መርቀው በብጽዋን ሊቃነ ጳጳሳት ኮሌጁ በፍጥነት እንዲያድግ ሁሉም የበክሉን አስተዋጽኦ እንዲያደርግ አባታዊ መመሪያና ቃለ መዳም ቡራኪ ሰጥተው መርሃ ግብሩ በጸሎት ተዘግቷል አስራንደኛው አለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ የአቋም መግለጫ በማውጣት ተጠናቋል ሙሉ መግለጫውን እንደሚከተለው እናቀርበዋለን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የዓለም አቀፍ ሰንበት ትምህርት ቤቶች አንድነት 11ኛ ጠቅላላ ጉባኤ ማጠቃለያ የቀረበ የአቋም መግለጫ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዓለም አቀፍ የሰንበት ትምህርት ቤቶች አንድነት የሰንበት ትምህርት ቤቶች ቀን ተብሎ በቅዱስ ሲኖዶስ ከተሰየመው በአለ ዕለት በማያያዝ ከ204 ዓ ምት ጀምሮ በየዓመቱ ጠቅላላ ጉባኤውን ያካሄዳል በዚህም መሠረት ከሰኔ 4 እስከ 5 ቀን 2014 ዓ ድረስ የየሃጉረ ስብከቱ ተወካዮች በተገኙበት 11ኛው ጠቅላላ ጉባኤውን አከናውኗል በብፁ ወቅዱስ አባታችን ቃለ ምዕዳንና ቡራኬ የተከፈተው የዚህ ጉባኤ ተሳታፊዎች በጉባኤው ማጠቃለያ ላይ የሚከተለውን ባለ ዘጠኝ ነጥብ የአቋም መግለጫ አውጥተዋል አንድ በጉባኤያችን በብፁ ወቅዱስ ፓትርያርክ በተሰጠን አባታዊ መመሪያ መሰረት መላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች የሆንን በመላው ዓለም የምንገኝ የሰንበት ትምህርት ቤት አባላት ሁላችን ለሀገር ሰላምና አንድነት በቅዱስ ሲኖዶስ የቀረበውን የአስተራቂነት ጥያቄ እንደግፋለን ለተግባራዊነቱም ከአባቶቻችን ተከትለን ለሀገርና ለቤተ ክርስቲያን ሰላምና አንድነት በትጋት እንሰራለን ሁለት ሰላም በታጣባቸው አህጉረ ስብከት በተለይም ደግሞ ከወቅታዊ ሰላም እጦት አኳያ ችግሩ ሰፍቶ በሚታይባቸው አህጉረ ስብከቶች የሚገኙ ሰንበት ትምህርት ቤቶች የተቋቋሙበትን ተልእኮ እንዳይወጡ የሚያደርጉ ውስጣዊና ውጫዊ ፈተናዎች በጥናት ተለይተው ጊዜውን የሚመጥኑ ተግባራዊ መፍትሄዎች ይሰጡ ዘንድ ከሚመለከታቸው አካላት ጋር በቅርበት ለመስራት ቆርጠን መነሳታችንን እንገልጻለን 3 የሰንበት ትምህርት ቤቶችን ማጠናከር ይቻል ዘንድ ከልጅነት እስከ እውቀት በማስተማር ያፈሯቸውን የሰው ኃይል እንዲሁም መዋለ ለመጠቀም የሚከለክሉ አሰራሮችን ደንጋጌዎችንና መመሪያዎችን በመለየት እንዲሻሻሉ ለቅዱስ ሲኖዶስ ጥያቄ በማቅረብ ውሳኔ እንዲሰጥባቸው አበክረን እንጠይቃለን አራት ለሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ቅዱስ ሲኖዶስ በሰጠው ተግባርና ኃላፊነት መሰረት ከጠቅላይ ቤተክህነት እስከ አጥቢያ ያለውን መዋቅር የሚያናብብ መዋቅራዊ ማሻሻያ አድርጎ ሰንበት ትምህርት ቤቶች የተመሰረቱለትን ተልእኮ ዘመኑን በዋጀ መልኩ እንዲያከናውኑ እናደርጋለን አምስት የቋንቋ ተደራሽነትን ታሳቢ ባደረገ መልኩ የስርዓተ ትምህርቱ በጥራት እንዲዘጋጅ ለህትመት እንዲበቃና እንዲተገበር በጽናት እንሰራለን ስድስት የሰንበት ትምህርት ቤቶች ስልታዊ እቅድ በመላው አለም ላሉ የሰንበት ትምህርት ቤቶች አንድነትና በመዋቅሩ ላሉ ሰንበት ትምህርት ቤቶች በተገቢው ጥልቀት በማስገንዘብ ለተግባራዊነቱ ያላሰለሰ ጥረት ለማድረግ ቃል እንገባለን ሰባት ከቅዱስ ሲኖዶስ እስከ አጥቢያ ባለው መዋቅር ለቅዱስ ቤተ ክርስቲያን ተተኪ ትውልድን በማፍራት ላይ ለሚሰራው የሰንበት ትምህርት ቤቶች አንድነትና በስሩ ላሉ መዋቅሮች ትኩረት በመስጠት አስፈላጊውን በጀትና አስፈላጊውን ግብአት እንዲሟላለት እንዲሁም በተጠናከረ መልኩ የተጀመሩ የፕሮጀክቶች ስራዎች እንዲስፋፉ አበክረን እንጠይቃለን ስምንት ከአጽራረ ቤተክርስቲያንና የመንግስትን መዋቅር ተገና አድርገው የሚሰሩ ግለሰቦችን ጨምሮ ከልዩ ልዩ አካላት በቤተክርስቲያን ክርስቲያን ላይ የሚደርሱ ልዩ ልዩ የመብት ጥሰቶችን እውነትና ፍትህን መሰረት ባደረገ በመረጃና በማስረጃ ተተንትነው ለሚመለከተው የፍትህ አካል እንዲቀርቡና ርቱ ፍትህ እንዲገኝ በትጋት እንሰራለን ዘጠኝ በማዕከል ደረጃ የሚሰራው የቤተ ክርስቲያኒቱ ሚዲያ ለሰንበት ትምህርት ቤቶች ስርአተ ትምህርት ትኩረት ሰጥቶ ወደ ሀጉረ ስብከቶችም ወርዶ የሚሰራበት ሁኔታ እንዲመቻች እንጠይቃለን ከዚህ በላይ የቀረበው የአቋም መግለጫ በሚመለከታቸው የቤተ ክርስቲያን መዋቅራት እንዲተገበር ለቅዱስ ሲኖዶስ ቀርቦ መመሪያ ተሰጥቶበት ተግባራዊ እንዲሆን እንጠይቃለን ሰኔ 5 ቀን 2014 ዓ ም አዲስ አበባ ኢትዮጵያ ሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ መድህነት ምንድን ነው ለምንስ ነው የምንጾመው ለሚሉትና ለመሰል ጥያቄዎች ማዕዶት ገብሬ ተክለ ማርያም የተባሉ ጸሐፊን ዋቢ አድርጋ የሚከተለውን አዘጋጅ ታለናለች እሱ እንከታተል ጾመ ድህነት የሚጾም ለእግዚአብሔር ጾማልና እግዚአብሔርን ያመስግን ቅዱስ ያሬድ የአርብና የሮብ ጾም የመዳናችን ምስጢር የተፈጸመባቸው ቀናት በመሆኑ ሁለቱን ቀናቶች የምንጾመው ጾም ጾመ ደህነት በመባል ይጠራል። ጾመ ደህነት የሚጀምረው ጾመ ሐዋርያት በገባ በሶስተኛው ቀን ማለትም ጾመ ሐዋርያት ሰኞ ገብቶ ጾመ ደህነት ደግሞ ረቡ ይገባል የ2014 ዓ.ም ምረት ጾመ ደህነት ሰኒ 8 ይጀምራል ጾመ ድህነት የማይጾመው የገናና የጥምቀት ባል ረቡና ራብ ቀን ኳለ የጾሙ ቀን ተለውጦ ማክሰኞና ሙሲ ጾምና ራቡና ራብ ይበላል ከለተ ፋሲካ እስከ ጳራቅሊጦስ ባሉት 50 ቀናት ረቡናር ጾም ሲሆን ከዛ ውጪ አመቱ ሙሉ የሚጾም ጾም በመሆኑ ይህንን ጾም የዘላለም ጾም እያሉ ይጠሩታል። ረቡ ለምን እንጾማለን ረቡ ምን ከአይሁድ ሀሳብ ጋር እንዳንተባበር በማለት ሲሆን አይሁድ በጌታችን ኢየሱስ ክርስቶስ ምክረሞቱን የፈጸሙበት ሴራ የጠነሰሱበት ስለሆነ እኛም ልባችንን ከተንኮል ከቅናት ከምቀኝነትና ከክፋት አርቅልን በኃጢአት እንዳንወድቅ ጠብቀን ይያልን አይሁድ ጌታችን ኢየሱስ ክርስቶስን ይዘው ለመግደል ተንኮል የመከሩት በቀጠሮ ተሰብስበው ነው እኛም ለስጋችን ድሎት በመጨነቅ ለዝሙት በግፍ ለመክበር በሐሰት ለመመስከር ለመስረቅና የሰውም ነፍስ ለማጥፋት ቀን ቆርጠን ለኃጢአት ስራ ቀጠሮ እንይዛለን እግዚአብሔር ከማይወደው ከዚህ ክፉ ስራ ርቀን ልቦናችንን መልሰን እግዚአብሔር ወደ መልካም ጎዳና እንዲመራን እየጸለይን ረቡን እንጾማለን አርብ ለምን እንጾማለን አርብ የምንጾመው ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ከሲውል ባርነት የተላቀቅንበትና ጌታችን ህይወቱን ለኛ ሲል የሰጠበት እለት በመሆኑ መከራውን ስቃዩንና ሞቱን እያሰብን እንጾማለን አርብ ስንጾም እስከ ዘጠኝ ሰዓት ከቻለን እስከ 12 ሰዓት ነው ምክንያቱም ጌታችን ኢየሱስ ክርስቶስ ነፍሱን የሰጠው በ ሰዓት ሲሆን በሲውል የነበሩ ነፍሳትንም የወጡት በዚሁ ሰዓት በመሆኑ ያንን በማሰብ እንጾማለን ቅድስት ቤተ ክርስቲያንም በፍትሐ ነገስት በአንቀጽ 15 ቁጥር 565 ላይ ዳግመኛ በየሳምንቱ ሁሉ አርብና ሮብን መጾም ነው ባለ 50 የልደት የጥምቀት ባል የተባበሩባቸው ካልሆነ በቀር እንደ ተጻፈው እስከ 9 ሰዓት ድረስ ጾማቸው በማለት እኛ ልጆቿን አርብና ሮብ መጾም እንዳለብን ታዛለች እንኳን ለጾመ ደህነት በሰላም አደረሰን ጾሙን የሃጢያት መደምሰሻ የዲያቢሎስ ድል መንሻ የመንግስት ተሰማያት መውረሻ ያድርግልን የተወደዳችው የኖቲያት ሚዲያ ቤተሰቦች ቀደም ሲል እህታችን ማዕዶት ባቀረበችልን ጾመ ደህነት መግቢያ ላይ ታላቁ የዜማ አባት ቅዱስ ያሬድ የሚጾም ለእግዚአብሔር ጾሟልና እግዚአብሔርን ያመስግን እንዳለ ሰምተናል ቅዱስ ያሬድን ካነሳ አይቀር እግረ መንገድ አንድ መረጃ እንጠቁማችሁ ታላቁ የዜማ አባት ቅዱስ ያሬድ አጤ ግብረ መስቀልን አስፈቅዶ ከአክሱም ከወጣ በኋላ በቀጥታ ያመራ ወደ ጠለምት ነው አሁን ደብረሃዊ ወደሚባለው ቦታ እንግዲህ በዚያ ቦታ ላይ ወንበር ዘርግቶ እጅግ በርካታ ደቀ መዛሙርትን አፍርቷል በብህት ኖሯል የተሰውረውን በዚሁ ቦታ መሆኑን የታሪክ ድርሳናት ያስረዳሉ እንግዲህ ያኔ ወንበር ዘርግቶ ያስተማረበት በብህቱና የኖረበት ብሎም የተሰውረበት ይህ ታላቅ ቦታ ዛሬ ደብረሃዊ ቅዱስ ያሬድ አንድነት ገዳም ተብሎ በስሙ ተሰይሞ ይገኛል ገዳሙን በተመለከተ ዛሬ በአዲስ አበባ ዳይመንድ ሆቴል የሚሰጥ አንድ ጋዜጣዊ መግለጫ አለ እንግዲህ ካሁን በፊት በገዳሙ የአብነት ትምህርት ቤት የጥናትና ምርምር ማዕከል ሙዚየምና ህንፃ ቤተ ክርስቲያን ለመስራት እንቅስቃሴ መጀመሩ ይታወሳል ይህ እንቅስቃሴ እንግዲህ በኩረቱ ጉሃን ጥበቡ በለጠ አማካኝነት በሌሎችም ወንድሞች ትብብር ፍሬ አፍርቶ በግዳሙ የሚገነቡ ህንፃዎቹ ዲዛይን ተጠናቋል ይህንን አስመልክቶ ነው እንግዲህ ዛሬ በህንፃ ሰሪው ኮሚቴ የተዘጋጀው ጋዜጣዊ መግለጫ የሚሰጠው ማለት ነው በጋዜጣዊ መግለጫው ላይ በርካታ ሚዲያዎች እንዲገኙ ጥሪ ተላልፎላቸዋል እንግዲህ ኖቲያትም ይኸው ጥሪ ደርሷታል በጥሪው መሰረት ቦታው ላይ ተገኝታ ጋዜጣዊ መግለጫውን በመከታተል ወደ እናንተ ታቀርባለች ለአሁኑ ያዘጋጀንላችሁ የአንኳር መረጃ አቅርቦታችን የተከታተላችሁትን ይመስል ነበር አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን ዛሬም እንደምንለው ሁላችንም በህብረት እንቁም ዛሬም እንደምንለው ሁላችንም በህብረት እንቁም የአባቶቻችን አምላክ እግዚአብሔር አገራችንንና ቅድስት ቤተ ክርስቲያናችንን ይጠብቅልን ይቆየን